የምትመለከቱት ሰይፉ በኢቢኤስ ነው። ጀግናው ኢትዮጵያዊ አትሌት ምሩጽ ይፍጠር በካናዳ አመም አርጎታል የሚባል ነገር ሰማው። እዛም ባሉ ደጋግ ኢትዮጵያውያኖች አማካኝነት በስካይፕ ላወራው መስመር ላይ አለ። ስላየሁት በጣም ደስ ብሎኛል። ምሩጽ ስላየሁ በጣም ደስ ብሎኛል። እንደምነ? ደህና ነኝ። ደህና አመም እንዳረገህ ሰማው። ምንድን ነው አልገባኝም። ህመም ምንድን ነው ታውቋል ምሩጽ? አዎ፣ አንድ አመት ነው የታመምኩ እና ያልገባህ ሐኪም ቤት የለም። ሕክምና በጣም በጣም ርብርብ ነው የተደረገልኝ፣ ግን ገና ነው የመጨረሻ ውጤቱ ገና ነው። እኔ የሰማሁት ሳምባህ የመሰንጠቅ ነገር አጋጥሞታል የሚል ነው። እንደዛ ነው? በእርግጥም የሰማሁት ነገር እውነት ነው ምሩጽ? ልክ ነህ፣ ልክ ነህ። እና እንዴት ነው ሌላ ሳምባ የመተካት ወይም ደግሞ የተሰነጠቀውን የማከም ተስፋ አለው አሉህ ዶክተሮች ምሩጽ? አይ ተሰንጥቆ ነው ያለ ሳምባዬ፣ እና ትንሽ እንደገና ኮላሊት ነው የተባለ። እና ምንድን ነው አሁን የሰጡ ተስፋ ዶክተሮች ምሩጽ? መድኃኒት በቃ በዚህ ተጠቀም ብሎ ነው። መድኃኒት እየወሰድኩ ኦክሲጅን እያደረግኩ ነው። በኦክሲጅን ነው የምናገረው ያለሁ። መንቀሳቀስ አልችልም። በኦክሲጅን ነው የምሄደ ያለሁ። የህመም መንስኤ ታውቋል? ምንድን ነው? ከምን የመነጨ ነው? ዶክተሮች ምን አሉ? እኔ አላወቅኩን። እስኪ ከኔ ጋር የነበሩ እነ ማይክ ያለው ታምራለሁ፣ እነሱ ያስረዱኋል። እንደው ህመምን በተመለከተ እነሱን አወራለሁ። የዘንድሮን ኦሎምፒክ አየኸው ምሩጽ? አዎ አይቻለሁ። በወርቅ አንድ ብቻን ያመጣ ነው። ምን ተሰማ? መቼም ወርቂ አዲስ አይደለም ለኢትዮጵያውያኖች ወርቂ እና ተናድጃለሁ። ይሁን እንጂ ምንም አይደለም። ኢትዮጵያዊ ተስፋ አይቆርጥም። ሌላ ወጣቶች ትኩስ ኃይል ወጣቶች ስላሉ በእነሱ እንካሳለን። ትንሽ ያናደደኝ ይሄ እንትና አህመድ ፎራ ነው። ምንድን ነው ምትለ አህመድ ፋራ ሞፋራ? አዎ እሱ እንደ እሱ ማሸነፉ ትንሽ እንጃ እምባ ነው ያነቀኝ። የነ ኃይሌ የነቀነ ኒሳ ሳይ እምባ ነው ያነቀኝ። አንተ በአምስት ሺ እና በአስር ሺ የወርቅ ሜዳሊያ ባለቤት ነህ። እሱ ደግሞ ልክ ያንተን ታሪክ ነው። በአምስት ሺም በአስር ሺም ነው ወርቅ ሜዳሊያውን ያጠለቀውና ይሄን ስታይ ያንተን የበፊት ያን የድል ዘመን አላሰብከውም? አላስታወሰህም? ምን ይደረግ፣ የእግዚአብሔር ነገር ነው። ምን ይደረግ። ተናድጄ በቃ እምባያ እንደ ልቅሶ ነው እምባያ ያረገፍኩ ያለቀስኩ። ግን ደግሞ ወደፊት ከሰራን ደግሞ በፊት የነበረውን ድላችን መመለስ አያቅተንም አይደል እንዴ? እሱን ስናስብ ደግሞ እንጽናናለን እኮ። ስንት የመሰሉ ወጣቶች ነው እኮ ያሉ። አሰልጣኝ ያስፈልጋል። እንደነ ኃይል እነ ቶለሳ ቆቱ፣ እነ መሐመድ ከድር፣ እነ እሸቱ ቱራ፣ እነ ዮሐንስ መሐመድ በሙሉ በሴቶች እንደገና ወርቃማ የሆኑ ሁለት ጊዜ ደብል ደብል ያመጡ እነ ደራስቱ ነገ ጠዋት ነው የሚተካ።
አሁን እድሜ ስንት ሆነ ሻምበል? እድሜ 74 ነው። ገና ኮሌጅ ነህ? ገና ነህ? ኦ የትናንትና ህፃን ነኝ። ኑሮን በካናዳ ካረክ ምን ያህል ጊዜ ሆነ ሻምበል? 18 ዓመት። እንደውም በካናዳ የአትሌቲክስ አሰልጣኝ እንደነበርክ ሰምቻለሁ። እውነት ነው? አዎ። እንዴት ነበር ከዚህ ወደ ኢትዮጵያ ሄድከው ሻምበል? ታስታውሰዋለህ? አዎ አስታውሳለሁ። የክብር እንግዳ ሆኜ ወደ አሜሪካ የኢትዮጵያውያን በዓል እግር ኳስ ነበረና እዛ የክብር እንግዳ ሆኜ ነው ሄድኩ። ከዛ በኋላ ከስራዬ ስቀነስ በዛ ምክንያት ተናድጄ ወደ ካናዳ መጣሁ። እንደውም እዚህ ያለህ መጨረሻው አካባቢ ትንሽ ቸገርም አድርጎ ነበር። ቤት የሸጥክበትን አጋጣሚ ሁሉ አስታውሳለሁ። የሆነ የቤተሰብ ችግር እንዳጋጠመ ሰምቼ ነበር። ምን ነበር እስቲ አስታውሰኝ። አዎ ስዳ ችግር ነው። ቤት ከተሸጠ ማኪና ከተሸጠ ብዙ ችግር ነው ያለ። ብዙ እየተሸጠ ነው ያለ። የመጀመሪያው እንደውም 001 የቤት መኪና ያንተ እንደነበር አስታውሳለሁ። እሷን መኪና ተሽጣለች ወይስ አለች ሻምበል? አይ እሷ ተሽጣለች። ስሟ ግን አለ። ስሟ አለ? በማን አለ? ስሟ አለ። ታሪክ አይጠፋም። አሁን ስታወራ ይጨንቀሃል ትንሽ? አዎ በጣም በሁለት ኦክስጅን ነው የምናገረው ያለሁ የማስተነፍሰው ያለሁ። እንዴት ነው አሁን ማለት የሳምባ መሰንጠቁ ድሮ ከነበረው የአትሌቲክሱ ነገር ጋር የሚገናኝ ነው ወይንስ ከጊዜ በኋላ የሚያጋጥም ህመም ነው? አልገባኝም ሻምበል። እንዴት አባት ያድገ ሳምባ ነው ሳምባ ነው። እንደምታውቀው መተንፈስ የለም ምንም የለም። ዝም ብለህ በቃ እግዚአብሔር እስከሚወስደኝ ዝም ብዬ ታዛብ ሆኜ መኖር ነው። አሁን ህዝቡ ምን እንዲያደርግ ትፈልጋለህ? ምክንያቱም አንተ ለዚህች ሀገር ደምህን ላብህን ያፈሰስክ ሰው ነህ። እንደው እንዲሆነ ሳይ ልቤም ስብር አለ። ምን ልናደርግ እንችላለን ሻምበል? እኔ በእውነት አይዞ እኔ አይዞ አታልቅስ ሻምበል አይዞ። እድሜ ለኢትዮጵያ ህዝብ። እኔ ምንም እናኮረህ የለም። ለኢትዮጵያ ህዝብ ሳልሞት በህይወቴ እያለሁ ርብርብ የሚያደርግልህ ያለ የኢትዮጵያ ህዝብ በጣም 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 ነው የማመሰግነው። ምንጊዜ የማይረሳ ታሪክ ነው። እኔ ወደፊት የሚወለዱን እነሱውን ታሪክ ይሆናል። የኢትዮጵያ ህዝብ በጣም ምስጋና ነው የማቅርበ ያለሁ። ሻምበል እስኪ ደህና ማለት የሀዘኑን ስሜት እናጥፋውና ትንሽ ጥሩ ጥሩ ነገር እናውራ። አንተ አሁን ለእነ ሀይሌ አሁን ላሉት ሯጮች እዚህ ደረጃ መድረስ እንደ አርአያ ነው የምትታየው እና እንዴት ነው ትጠያየቃላችሁ? ይህን እንደው አርአያ መሆንን ስታስበውስ ምን ይሰማሃል? አዎ እነሱ እረፍት የላቸውም። ጠዋት ማታ ወደ ትሬኒንግ ለሀገር ጉዳይ ስለሆነ ወደ ትሬኒንግ ይሄዳሉ። በምንገናኘው ጊዜ ልጆቼ ናቸው። እንደ አባት ነው ሰላም የሚል የሚያክብሪ ከመጠን በላይ ነው የሚያክብሪ። እንጠያየቃለን። በደርግ ጊዜ ታስረህ ነበር ሻምበል? ምንድን ነው የሰማሁት ነገር አለ?
አዎ አዎ። ምን ነበር የተፈጠረው ታስታውሰዋለህ? እሱ አየ የስህተት ነው፣ የሙኒክ ኦሎምፒክ ስህተት ነው። ምን ተፈጥሮ ነው? እዚህ አሰልጣኝ ስህተት ፈጠሩ፣ ወደ እኔ አደረጉ። ኔጋ እውነት ያወጣኝ። ከዛ ስትመለሱ ነው የታሰርከው? ከዛ ስመለስ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለው አየህ፣ የማይሆን ከእነዚህ ጋር ተነጋግረዋል ምናምን፣ ከፈረንጆች ጋር ተነጋግረዋል፣ አገሩ ሸጠው ምናምን ተብዬ በቃ ታሰርኩ። ምን ያህል ጊዜ ታሰርክ? 8 ወር። ለምን ሁለተኛ ወጣህ ነው በቃ ጥያቄው? አይደለም፣ በጠቅላላ አልገባሁም፣ ውድድሩ አልገባሁም። የተወለድከው አዲግራት ነው። ከሯጭ ከመሆን በፊት የተለያዩ ፋብሪካዎች ውስጥ ሾፌር ነበርክ? ሻምበል? አዎ። እስኪ ያን ዘመን አስታውሰኝ። ታዲያ ሹፍርናውና ሩጫው እንዴት ሊቀራረብ ቻለ? እንዴት ወደ ሩጫው ዓለም ገባ? እግርህ ነው እኮ የሚንቀሳቀሰው። ስለዚህ እየሾፈርክም ትሮጥ ነበር ማለት ነው? አዎ። እንዴ አንተ ለእነ ኃይሌ አርአያ ሆነሃል። ያንተ አርአያ ማን ነው? እኔ አበበ በቂላ፣ ማሞ ወልዴ፣ እነዚህ ጀግኖች። አበበ በቂላ የበር ከፋች ነው የአፍሪካ። ስንት ልጆች አሉህ ሻምበል? 7። ያንተን አርአያ ተከትሎ እንዴት ነው ሯጭ ለመሆን ያሰበ የለም ሻምበል? አይ አንዱ ጀምሮ ነበረ፣ እዚህ ሲመቸው በቃ አቋረጠ። እንደ በርታ አትለውም ነበር? በርታ ብያለሁ ሴፍዬ። በአሰልጣኝነቱ ካናዳ እያለህ ያፈራሃቸው አትሌቶች የሉም ሻምበል? ነበሩ፣ ወደ ሌላ ስራ ገቡ። ስለዚህ ውጤታማ መሆን አልቻሉም? አልቻሉ ማለት ውጤተኛ ውጤት ለመምጣት አገርህ ነው። አልናፈቀህም ኢትዮጵያ? ብናፈቆት እኮ አይሆንም። ምን ያህል ጊዜ ሆነ አሁን ከሄድክ? 1 ዓመት ከ5 ወር። በቅርቡ ነው የሄድከው። ብዙ አይናፍቅህም ብዬ አስባለሁ። 1 ዓመት ትንሽ ነች። አይ አገር የመሰለ የለም ሴፍዬ። አገር አገር ነው። ምሩጽ ይፍጠር ብዙ ታሪክ ያለው ሰው ነው። ገጠመኞቹን፣ የህይወቱን ታሪክ በተለያዩ ሚዲያዎች በተለያየ ጊዜ ተነግሯል። እኛ ዛሬ ስለ ህመሙ ነው እየጠየቅ ነው ያለ ነው። ግድ የለም ወደ ኋላም መለስ እያለን ታሪኩንም ለማነሳሳት እንሞክራለን። ሰይፉ በኤቢኤስ ከአፍታ ቆይታ በኋላ ይመለሳል። እንደው በህይወት ዘመን ይህንን ሳላሳካው እግዚአብሔር እንደው በሞት አይቅደመኝ የምትለው ነገር አለ ሻምበል? አዎ። ምንድን ነው? የልጆቼ ሰርግ የልጆቼ ልጅ የነሱ ሳላይ አይ አስግደለኝ ነው ምሎ ለእግዚአብሔር። ወደ አትሌቲክሱ ነገር ልውሰድህና በእናንተ ጊዜ የነበረውን የአትሌቲክስ ፌዴሬሽን አሰራር ስታይ፣ አሁን ደግሞ ያለው ውዝግብ ምናምን ነገር ስታይ፣ ድሮ የነበረውና አሁን የሌለው ምንድን ነው? ምክንያቱም በርቀት ሆነም ትሰማለህ ብዬ አስባለሁ። እንዳንተ አይነት ትልቅ የለፉ ሰዎች መቼም በውጭ ሀገር ትልልቅ ቦታዎች ላይ ይሾማሉ። አንተ እንዴት ነው የኢትዮጵያን አትሌቲክስ ለማንቀሳቀስ በሙያህ መስራት ያልቻልክበት ምክንያት ምንድን ነው? አስተዳዳሪ ያስፈልጋል። በእናንተ ዘመን አሁን ጊዜ እንዳለው ጭቅጭቅ ምናምን የለም? በፌዴሬሽን የለም፣ አልነበረም። ተደባድበ ሆነ ምን ሆነ ወደ
አገር የሚወክል ይወክላል፣ አገር ማይወክል ሌላ ጊዜ ትሄዳለህ ተብሎ ይሰለጥናል። የእናት ሀገር ፍቅር ይቀድም ነበር አይደለ? አገር ነሽ እኮ። አዎ። በእናንተ ጊዜ ኦሎምፒክ ስትሄዱ እንደው የሚፈጠሩ ብዙ ነገሮች ይኖራሉ፣ ገጠመኞች የምታስታውሰውን እስኪ ንገረኝ ምሩጽዬ። ኦሎምፒክ ስንሄድ ምን የኪስ ገንዘብ የለንም፣ ዝም ብለን እንደ ወታደር የትጥቃችን ይዘን ነው የምንሄድ የነበር ነው እንደ ወታደር። ምግብስ? ምግብ አዘጋጅ ይችላል። በሶ ምናምን ይዛችሁ ነው የምትሄዱት? በሶ አንዳንድ ሰው በሶ ይዛሉ፣ እኔ ግን በሶ አልይዝም። ምን ነው? አይ እንዳያንቀይ ብዬ ነው። እንደው አሁን ስሰማ ምሩጽ የኦሎምፒክ ቡድኑ በተለያየ ነገር ተከፋፍሏል። በእናንተ ጊዜ እንዴት ነው? የዘራረግ ጉዳይ የቡድን ጉዳይ ምናምን ነበር እንዴ ድሮ? አይ ደህና ነው አልነበረም። እንደዚህ የሚባል የለም። ሁሉም አንድ ነው። አንድ ነን። አንድ ትንፋስ ነን የነበር ነው። ከድል በኋላ በቤተ መንግስት ግብዣ ተደርጎላችሁ ነበር? አዎ። ኮሎኔል መንግስቱ ምን አሉ ሲያገኙ? ኮሎኔል መንግስቱ በጣም ጥሩ ነው፣ አኮራህን በጣም ጥሩ ነው ብሎ ማኪና ቤጆ ማኪና እኔ የተሸለምኩ 001 ምትል። አዎ። ያኔ በቃ በቦሌ መንገድ ላይ ፈሰስክበት በዛ ፔጆ። የኢትዮጵያ ሕዝብ ንብረት ነው እኮ። አዎ። እንደው ሻምበል፣ አሁን እናንተ በሮጣችሁበት ዘመን ክብሩ ከፍ ያለ ነበር ሩጫ። አሁን ደግሞ የሚሮጡ ትልልቅ ሽልማት ነው የሚያገኙት። አንዳንዶች ምን ይላሉ? እንደው ያኔ ትልልቅ የነበሩት አትሌቶች ሽልማቱ ትንሽ በሆነበት ዘመን ስለ ሮጡ ነው በሀብትም በብዙ ነገር የተጎዱት ይላሉ። እና እንደው በዚህ ዘመን አለመሮጥህ አንዳንዴ ይጸጽታል ማለት ምን ነው? በዚህ ዘመን በሆነና ክብሩንም ሽልማቱን በደንብ ባገኘው ብለህ አስበህ ታውቃለህ? አዎ። ምንድን ነው መሰለህ፣ በእኛ ጊዜ በእነ አበበ ቢቂላ በእነ ማሞ ወልዴ በሌሎቹ አሉ፣ በእነሱ ጊዜ እንደ እኔ አላዩም። ከእነሱ እኔ ይሻላለሁ። ይሻላለሁ ምል የዓለም ሩጫ እንዴት እንደሚሮጡ ስላየሁ ነው እንጂ ጥቅም አግኝቼ አይደለም። እና የነ ኃይል ያሉ ጊዜ ነው የሰጣቸው። ከጊዜ ጋራ ተጠቀሙ። እኛ ግን ጊዜ የለም፣ መንደር የለም። አሁን አትሌቶቹ ፎቅ አላቸው፣ አትሌቶቹ ሆቴል አላቸው። የድሮቹ ደግሞ በሀብትም በገንዘብም ብዙ አልተጠቀሙም። እና ይህን ስታነጻጽረው ምን ይሰማሃል? እኔ ልዩ ደስታ ነው የሚሰማኝ። ከሚገርም ስፖርተኞች እንደዚህ ሰርቶ እንደዚህ ፎቅ አላቸው እንዲህ ነው ሲባል ልዩ ደስታ ነው የሚሰማኝ። የእኔ ክብር ነው። ኦሎምፒክ አሸልማችሁ የመጣችሁ ጊዜ ሽልማቱ እንዴት ነበረ? እስኪ ንገረኝ። በእኛ ጊዜ ምን ካገኘህ በቃ ኧረ እኛ ባንዲራ ነው ጌታዬ፣ ባንዲራ ነው። የአሁን የለበስኩ ባንዲራ እሱ ነው የነበረ ሽልማታችን።
እና እቆራለሁ። ገንዘብ ያልፋል ታሪክን አያልፍ። እድሜ ለ ኢትዮጵያ ህዝብ በጣም ደስተኛ ነኝ። አሁን ላሉት ወጣቶች ምን ምክር አለ? ከራስህ ህይወት ተነስተህ እንደው የራስህ ልምድ አካፍል ብትባል አንድ ሰው ጥሩ ትልቅ ታሪክ ያለው ሰው እንዲሆን ምን ትመክራለህ? የኢትዮጵያ ስፖርተኞች የሚመክራቸው አሰልጣኝ የሚነግራቸው መዳመጥ አለባቸው፣ መስማት አለባቸው። አለ አሰልጣኝ አላሰልጣኝት የማይደረስም ነው የምትለው? አዎ አሰልጣኝ ወሳኝ ነው። እኔ ደግሞ የምሰማውን ልንገርህ፣ አሰልጣኞቹ በገቢ ዝቅተኛ ሆነው ሯጮቹ በገንዘብ ከፍተኛ ስለሆኑ አይሰሟቸውም። አሰልጣኞቹ ሯጮቹ ራሳቸውን ነው የሚያደምጡት ይባላል። ስለዚህ ጉዳይስ ምን ትላለህ? እሱ ጊዜ ነው። ጊዜ የሰጣቸው ሀብታም መሆን አለባቸው። እስኪ ስለ ዶፒንግ ስለሚባለው ነገር በእናንተ ጊዜ ይታወቃል? ምሩጽ አያያያያያ ኢትዮጵያ እኮ እንደዚህ አያውቅም። ግን ያኔ ጭምጭምታው ነበር፣ እገሌ እኮ እንዲህ ውጦ ነው የሮጠው ምናምን ይባል ነበር የዓለም ህዝብ። አሁን ሯጮቹ ሁሉ እኔ አንድ ጊዜ ኢትዮጵያውያን እንደዚህ ምናምን ብሎ ሻወሩ ሰምቼ ልደባደብ በቃ ተነሳሁ። እና ይሄ እኮ ካናዳ ነው፣ ተው ስነ ስርዓት አድርግ ተባልኩ። እንዴት ስማችን ባበረታች መድኃኒት ይነሳል ብለህ ነው አንተ? እኛ በርበረ በልተን ነው የምናሸንፈው። የእኛ ዶፒንግ እሱ ነው የምትለው? አዎ አዎ ሴፍዬ። እንዴ አሁን እንደው ወደ ሕክምና እንምጣ። ጀርመን ውስጥ አንድ ህንዳዊ ሳምባ ሊሰጥህ ቃል ገብቷል የሚባል ነገር ሰማው። ተሳክቷል? ይሳካል? አልገባኝም። የሪዛልቱ ጉዳይ ነው። የሪዛልቱ እዚህ ያለው ሐኪሞች ዶክተሮች በሙሉ ተሰብስበው የተናገሩ አለ እና አይሆንም ነው የተባለ። ስለዚህ ወደ ጀርመን አትሄድም በቃ? አዎ። እስኪ ካናዳ ወደ ነበረ ህይወት ደግሞ እንሂድ። እንዴት ከአሰልጣኝነቱ ጎን ለጎን ምን ታደርግ ነበረ? ጊዜህ እንዴት ነበር የምታሰልፈው? ሻምበል አሰለጥናለሁ ኒውዮርክ ዩኒቨርሲቲ። ማለት የወርቅ ሜዳሊያ ሁለት የወርቅ ሜዳሊያ ያለው የኦሎምፒክ ሯጭ መቼም እነሱ ሲያገኙ በአንተ መሰልጠን የሚያስደስታቸው ይመስለኛል። እና ምን ይሰማቸው ነበረ? ማለት ይሄን የሚያህል እንቁ ኢትዮጵያዊ እነሱን ሲያሰለጥናቸው በጣም ነው የሚደሰቱ። እንዴት አድርገን ንገር። በጣም በጣም ሌላ ነገር ነው የሚደሰቱ። ለሌላ ቆርቶ እዚህ ሐኪም ቤት ሆስፒታል ያለው ትላልቅ ዶክተሮች አሉ የተባሉ ዶክተሮች ስንት ዓመት የአሜሪካን ሀገር ኃላፊነት የነበራቸው ዶክተሮች እዚህ ከኔ ጋር ነው የተኙ ጎን ይላል። እና የኦሎምፒክ ጀግና ከነሱ ከሱ ጋር ነው የተኛሁ ብሎ ነው የሚናገሩ። ሌላ ቆርቶ አንተ ብቻ አይደለህም ካናዳ። በደርግ ጊዜ በቴሌቪዥን ስፖርት የሚያሰሩት ግርማ ቸሩም እዛ ነው ያሉትና ትጠያየቃላችሁ? በጣም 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 ትናንትና ጠየቀኝ። በቃ አልቁሶ ነው ሄደ። ባተው ተው አታልቅስ ብዬ በቃ ተቆጣሁ። ኢትዮጵያውያኖችስ በካናዳ አሁን ጥሩ ደግ ደግ ኢትዮጵያውያኖች ከበውህ ነው የማየውና ብዙ እየተባበሩ ይመስለኛል።
ኢትዮጵያ ሆነ ጀዚ ያለው በጣም እንዴት አድርገ ንንገር እንዴት አድርገ ንንገር የተለየ የተለየ ሆስፒታል ምንድን ነው እስከሚሉ ነው የሆኑ ፈረንጆች። ህክምናህን በተመለከተ የካናዳ መንግስት ወጪህን እየሸፈነ ነው ወይንስ ቀዳዳዎች አሉ? እንዴት ነው ምሩጽዬ? ግማሽ ይሸፍናል፣ ሌላ ግን ከራሴ ነው። አቅምህስ እስከ ምን ድረስ ነው? አቅሜ ዳ እድሜ ለኢትዮጵያ ህዝቤ። አሁን በኦክስጅን ያለኸው እና እንዴት ነው ውሃሽን ሲያስፈልግ ወይ መንቀሳቀስ ሲያስፈልግ የሚረዳህ ሰው የሚያስፈልግ ይመስለኛል አይደል? ያለህበት ቦታ በጋር ነው የሚሄደው? አዎ፣ ባለቤቴ ያለች ከኔ ጋር፣ ልጄ ያለ ከኔ ጋር። በሰው ድጋፍ ነው? አዎ፣ እነ ታምሮ አሉ፣ እነ ማይክ አሉ፣ እዚህ ወጣት ብርሃኑ አለ አለ። አይዞ አይዞ። እንደው ያው ያኔ ድሮ ላብ ማፍሰስህ፣ ያኔ መሮጥህ፣ ወርቅ ለኢትዮጵያ ማምጣትህ ነው እኮ ለአንተ ይሄም ሲያንስ ነው ነው የሚሉህና፣ ሌላ ተጨማሪ እንደው እዚህ ያለው ኢትዮጵያዊ እንዲያቅልህ የምትፈልገው ነገር አለ? እኔ እግዚአብሔር ነው የማመሰግነው። ጸሎት ያድርግልኝ፣ የኢትዮጵያ ሕዝብ ጸሎት ያድርግልኝ። የእሱ የእናንተ ጸሎት ይርዳ፣ የኢትዮጵያ ሕዝብ ጸሎት ይርዳኝ። እንጸልይልሃለን። አይዞህ ምሩጽዬ። እሰማለሁ፣ የሰማሁ ነኝ፣ ሁሉ የሰማሁ ነኝ። እኔ በእውነት እንዴት አድርጌ ልግለጽ? ሳልሞት እንደዚህ የተረባረባችሁ የኢትዮጵያ ሕዝብ ነን ወገኑ። ንሌላ ሰው የሚሞት ነው የኢትዮጵያ ሕዝብ ከወደደ። ካልወደደ ግን እንደምታውቁ ነው። ጠንከር በል። የውስጥ ጥንካሬ እስከ ምን ድረስ ነው? ምን ይሰማሃል? ከመተንፈስ ችግር አለብህ አሁን ምሩጽዬ? አዎ። ስታወራ አልፎ አልፎ ታስላለህ። በሁለት ኦክስጅን ነው የምናገረው ያለሁ። ይሄ የኦክስጅኑ ነገር እስከ መቼ የሚቀጥል ነው? እየጠነከርክ ስትሄድ ይነሳል? እኔ ከሞትኩ ነው የሚመጣው። ካሁን በኋላ ያለ ኦክስጅን መንቀሳቀስ አትችልም ማለት ነው? አልችልም፣ ከአልጋ መውረድ አልችልም። ካናዳ ህክምናቸው እንዴት ነው? ለአንተ በሽታ እንደው መፍትሄ ማግኘት አልቻሉ? እንጃ። ነገ ከነገ ወዲያ ድናለሁ ነው የምልህ በእኔ ሀሳብ። አሉ ቤተሰቦች አዲግራትም አዲስ አበባም አይደለ? አዎ፣ ወንድሞቼ ያሉ። አዎ። ምን ልትላቸው ትፈልጋለህ? ጠቅላላ በሙሉ ቤተሰበኝ ነው። እንትናዬ እንትናዬ አልልም። በሙሉ ኢትዮጵያ ሙሉ ቤተሰበኝ ነው። ስኳሯስ እንዴት ነው? ስኳር ትንሽ ህመም አድርጋህ እንደነበር ሰምቼ ነበር። እሱም ምናልባት ህመምህን ከፍ አድርጎት ይሆን? አይ፣ ሰውነትህ ሲግል ነው እኮ ስኳሩ ወደ ላይ የምትወጣው። ድሮ ስፖርተኛ ከነበርክ በስተርጅና እኮ ስፖርተኛ መሆን ይጠቅማል ይባላል። እርግጠኛ ነኝ ከእግዚአብሔር ጋር እኔ እንጸልያለን፣ እኛም ይሻልሃል ብለን ተስፋ እናደርጋለን ምሩጽዬ። እሺ፣ እሺ፣ የኔ ጌታ፣ እሺ፣ የኔ ጌታ፣ እሺ። በጣም ነው የማመሰግነው። አዲስ አመት እየመጣ ነው። ምን ማለት ትፈልጋለህ? መልካም ምኞት ካለ ልቀበልህ። አሚን፣ አሚን፣ አሚን። ለአዲስ አመት የኢትዮጵያ ሕዝብ ለአዲስ አመት በሰላም በፍቅር አገራችን ሰላም ያድርግልን፣ በፍቅር ያድርግልን። መልካም አመት በዓል።
አይዞ አይዞ እድሜ ከጤና እንመኛለን። ምሩጽዬ ኑርልን። እሺ እሺ ጌቴ እሺ። የምትመለከቱት ሰይፉ በኤቢኤስ ነው ከጀግናው ኢትዮጵያዊ አትሌት ሻምበል ምሩጽ ይፍጠር ጋር። እሱ ያለው ካናዳ ነው፣ እኛ እዚህ ኢትዮጵያ ሆነን በስካይፕ እየተያየን እያወራን ነበረ። ህመሙን በተመለከተ እዛ እሱን በማስታመም እየተረባረቡ ያሉ ብዙ ኢትዮጵያውያኖች አሉ። ከነዛ መካከል እንግዲህ ከአንድ ከሁለቱ ጋር ቆይታ ለማድረግ ነው እየተዘጋጁ ያለሁት። ማይክ መስመር ላይ አለ። ከማይክ ጋር እስኪ አንዳንድ ነገሮችን ላውራ። ማይክ ቅዱስ እንደምን አመሸ? ማይክ እዚህ እኛ ጋር አፍተርኑን ነው። ገና ከሰዓት በኋላ ነው። ከሰዓት በኋላ ነው። አዎ። የጋሽ ምሩጽ ህመም ምንድን ነው? አሁን እሱ እንደነገረኝ ከሆነ በደንብ ያብራሩልሃል እነሱ ነው የሚለኝ። የዛሬ አንድ አመት ተኩል አዲስ አበባ ነበረ። ከአዲስ አበባ ወደዚህ ሲመጣ ያስለው ነበረ እና የራሱ ፋሚሊ ዶክተር ጋር እየሄደ ይከታተል ነበረ። ሳሉ እየጠናበት መጣ። ከዛ ወደ ሆስፒታል ሄዶ ሕክምና እየተከታተለ ያለ ሆስፒታል አንድ 10 ቀን ተቀምጦ እንደገና ወጣ። ከዛ ደግሞ እንደገናም እያመመው ወደ ሆስፒታል ይሄዳል። መጨረሻ ላይ ቶሮንቶ ጀረናል የሚል ሆስፒታል ላይ ወደ 15 ቀን ቆይቶ ሪዛልቱ ስፔሻሊስቱ ሲያናግረኝ ይሄ ህመም ፓልሞኖሪ ፋይብሮሲስ ይባላል። ማለትም ሁለቱ ሳምባው ከስር ስካር አለበት። ያ ስካር የማይድን ህመም ነው እና የዛን ጊዜ ነው የዛሬ ዲሴምበር ላይ ነው 2015 ይሄንን ዳያግኖስ የተደረገው። ከዛ ስፔሻሊስቶቹን ማናገሪያቸው ነበረ። ሌላም ሌላም የሱን ዶክተሮች አናግሬ ነበረ። ይሄ ምንም የማይድን ህመም ነው። ህመሙ ከምን እንደሚመጣ አይታወቅም። እኔ ደግሞ ምናልባት ሯጭ ስለሆነ ምናልባት ከሳምባው ጋር ተገናኝቶ ነው ብዬ ስል፣ እንዳውም እንደዛ አይነት ሯጭ የሆነ ሰው ሳምባው ከማንኛውም ሰው ትንሽ ለየት ያለ ነው እና ይሄ ህመም መያዝ የለበትም ሰው አክሲደንትሊ ይዞታል ነው ያሉት። ሳምባውንም እንዲቀይሩለት ጠይቆኝ ነበረ። እኔም አማክሬያቸው ነበረ። ኢምፖሲብል ነው ያሉት። ምክንያቱም ካለው እድሜና ከስኳር ህመም ጋር ሁለተኛ ይሄ ህመም በጣም እንደዚህ ኦክሲጅን እየወሰደ ጊዜውን ቢኖር ነው እንጂ ሌላ አይነት ነገር መደረግ የለበትም ነው ያሉት። እኔ ባለፈው ስሰማ ምናልባት ሳምባው የመቀየር ተስፋ አለው፣ ወደ ጀርመን ሊሄድ ነው፣ እንዲህ እንዲህ አይነት ነገሮችን ሰምተን ነበር። አሁን ደግሞ መጨረሻ ላይ የሰማሁት ምንድን ነው፣ የመዳን ተስፋ የለውም፣ እንደውም ከሆስፒታል ወጥቶ በማቆያ ቦታ በኦክሲጂን እንዲቆይ የተደረገ ነው። ምክንያቱም በዚህ እድሜው ሳምባው ይቀየር ከተባለ ወይም ደግሞ ቀዶ ጥገና ይደረግ ከተባለ እድሜውን ማሳጠር ሊሆን ይችላል በሚል ዶክተሮች ተስፋ የለውም ብለዋል ነው የሰማሁት። እና የቱ ጋር ነው እውነቱ? አልገባኝ። ትክክል ነህ። ተስፋ የለውም ነው የተባለው ላይክ ሳምባው ከተቀየረ። ለዚህ የግድ በእንደዚህ በኦክሲጂን ነው መኖር ያለበት ነው። እና መጨረሻ ላይ ብዙ ጊዜ ሚቲንግ አድርገን እናውቃለን፣ ፋሚሊ ሚቲንግ ምናምን አድርገን እናውቃለን። አሁን መጨረሻ ላይ ትልቅ ፋሚሊ ሚቲንግ አድርገን ዶክተሮቹም እንግዲህ የሰጡን ሌተር አለ፣ የትም ቦታ ሄዶ ይህንን አይነት ነገር ካደረገ ጥሩ አይነት ሁኔታ እንደማይሆን እንደሚሞት ነው የተናገሩት ሰርጀሪ ከተደረገ እና ለዚህ አሁን በፊት ከሆስፒታል ወደ ቤቱ ይገባ ነበረ። አሁን ግን መጨረሻ ላይ ብሪጅ ፖይንት የሚባል ማገገሚያ ቦታ አለ። እሱም እዛ ነው፣ አሁን እዛ ነው ያለው። ከገባ አንድ 3 ቀኑ ነው እና ያው እንግዲህ ዛሬ አናግረከዋል። እሱም ሳምባው እንደማይቀየርለት እና እንደማይድን አውቆ በቃ ይሄንን ተቀብሎ አለ እዚህ። ቀሪ እንደው ሊያግዙህ የሚችሉ ተጨማሪ ሀሳብ ያላቸው ሰዎች አጠገብ ካሉ ደግሞ ከእነሱ ጋር ትንሽ ነገር ላውራ።
እሺ ያው በዚህ ኬዝ ታምሩ ተስፋ የሚባል አለ እኔና እሱ ነው ይሄንን ብዙ ጊዜ መንከታተለው እና አጠገብ ያለ እንግዲህ እሱ ደግሞ ተጨማሪ አይነት አስተያየት የሚሰጥ ከሆነ እንግዲህ ወደሱ አዞራhallo ሰይፉ በኤቢኤስ ነው እየተመለከታችሁ ያላችሁት። ጀግናው ኢትዮጵያዊ አትሌት ምሩጽ ይፍጠር በካናዳ ህይወቱ አደጋ ላይ ነው ሊባል ይችላል። እሱን በማስተማም ለሱ በመሯሯጥ እዛ ያሉ ደጋግ ኢትዮጵያውያኖች ቻሉትን ያህል እየሞከሩ ነው። መስመር ላይ ደግሞ አሁን በስካይፕ ላወራው ታምሩ አለ። እንዴት ነህ ታምሩ? ደህና እግዚአብሔር ይመስገን። ቀደም ነው እንግዲህ ከማይክ ጋር የሚያወራ ነበር እየተሯሯጣችሁን የቻላችሁትን ያህል ያረጋችሁ ነው። እኛም እዚህ ሆነን እንደው ምን ቢደረግ ጥሩ ነው የሚል ነገር ያወራን ነበር። ምክንያቱም ቀድም ያወራኝ ራሱ በቃ ይሆን አንድ ሳል ከጀመረ አይቆምምና ህመሙ በጣም ጠንካራ ይመስላል። አንተ በቅርበት እንዴት ነው? በርግጥም የመዳን ተስፋ የለው ዶክተሮች እንዳሉት ወይንስ እኔ በግል በተአምራት ስለማምን ምናልባት እግዚአብሔር አንድ ነገር ሊያርግ ይችላል ብዬ አስባለሁና ያንተ ሳሳም እንደው ከዛን ጀምር እስኪ። መቼስ ያው የህይወታችን ምንጭ ሆነው እግዚአብሔር የሰጠንን ህይወት ፍጻሜውን የሚችለው የሚያረጋው የሚነግረን እሱ ብቻ ነው። በዚህ ካንተ ጋር ስማማለሁ። የማንኛችንም ምኞት ወይንም ፍላጎት እሱ እንዲድን ነው። ቀደምም እንደተጠቀሰው የሰው መልካም ምኞት ነው ጀርመንም እዚህም እዛም ቢሄድ እንዲያረጋሉ የሚል አስተያየት እንጂ በባለሙያዎች የተደገፈ አይደለም። አሁን ባለው አቅም የሚያሳዝነኝ ነገር ወይንም ደግሞ በጣም ልቤን የሚነካው ነገር ቢኖር እንግዲህ ምሩጽ ይሄን ዓለም ያንቀጠቀጠው በዚህ በሳምባው ብርታትና በእግሮቹ ፍጥነትና ቅልጥፍና ነው። አሁን ደግሞ እዚህ እንደምናየውኛ ምሩጽን አራት ጎማ ተሽከርካሪ ላይ አስቀምጠን እየገፋ ነው ስንሄድ ሳምባው ያ ብዙ ስራ ያሰራልን ሳምባ እንደዚህ ደክሞ ስናየው የሚያሳዝን ነው። ይሄ እንዲተርፍልን እንፈልጋለን ሁላችንም ምኞታችን ነው። ግን የማይቻልበት ደረጃ ነው የተደረሰው በእውነት በኢትዮጵያም ቢሆን አሁን በየመገናኛ ብዙሃኑ ሲነገር እንሰማለን ለምሩጽ ምን እናርግ ነው። አንዱም ደግሞ ባልሳሳት በደረጀና በአዜብ በሚመራው ፕሮግራም ላይ ይሄንን በተመለከተ አንስተው ህንድ ሀገር ቢሄድ ይሄንን በሽታ ልናድነው እንችላለን የሚል ተስፋ ሰጭ ምልክቶች መተውልን እኛ ጋር ደርሶ ምሩጽም ጋር ደርሶ ይሄንን ጉዳይ እንደገና ባለፈው ሳምንት የዛሬ ሳምንት ነው ከሐኪሞቹ ጋር ስብሰባ አድርገን ነበር እና ሐኪሞቹ ይሄንን ካዳመጡ በኋላ ቁልጭ ያለ ነገር ነው የሰጡን። ቢኖር ኖሮ ቢደረግ ኖሮ ምሩጽን እኛ ራሳችን እዚህ እናረጋው ነበር ነው ማለት እና የሚደረግለት እንክብካቤ በጣም ግሩም እንክብካቤ ነው ያለው። በህክምና ደረጃ ደግሞ ካናዳ የላቀ ሀገር ነው። በዚህ ሙያ ደግሞ በተለይ በዚህ በሳምባ መተካት የታወቁ ሐኪሞች ናቸው ያሉት እዚህ እና እንግዲህ ተስፋ ያለው የሚሉት እነሱ ህይወቱ ማርዘም የምንችለው ኦክሲጅኑን አሁን 24 ሰዓት ነው ከአሁን በኋላ መንቀል የለበትም ነው የሚሉት እና ደግሞ አንዳንድ ደጋፊ የሆኑ መድኃኒቶችን በመስጠት ህይወቱን በክብር በደስታ እንዲያሳልፍ በመጮት እንዲያሳልፍ ፔኑ ደግሞ ኃይለኛ ነው ህመሙ ኃይለኛ ነው ሲነሳበትና እሱን ደግሞ የሚያረግብ መድኃኒቶች እየሰጡ በዚህ ሁኔታ መቀጠሉ ነው የሚሻለው ብለው የራሳቸውን ሙያዊ ምክር ስለሰጡ እንግዲህ ሁላችንም ወደነሱ አዘንብለናል። ከዛ በተረፈ እንግዲህ እግዚአብሔር ምሕረቱን ያወርድለት። እሱም በዚህ አጋጣሚ መናገርን ፈልገው በጣም ደስተኛ ነው ለተደረገለት ነገር ሁሉ እስካሁን። ምናልባት አሁን ሁለት ነገሮች ታዩኛል። አንደኛው ያው ግማሹን የካናዳ መንግስት ወጪን የህክምና ይሸፍናል ብሏል፣ ግማሹን እኔ ነኝ እኔ ደግሞ አቅም የለኝም የሚል ነገር ቅድም ተናግሯልና እንደው ይሄን በተመለከተ እዚህም ያሉት እንዲህ የሆነ ነገር ለማድረግ እንዲንቀሳቀሱ ብዙ ትጥቆች አሉት ብዙ እንግዲህ ጫማው ማሊያው ቁምጣ ሁሉ አለ ጨረታ የማውጣት ነገር እንዲያ ነገሮችን መንቀሳቀስ ቢቻል ገቢ ማሰባሰብና ይሄ ግማሽን ያወጣዋለው የሚለውን ወጪ የመሸፈን ነገር ሊፈጠር አይችልም። አንድ ነገር በጣም አረጋግጬ ልነግርህ የምፈልገው ነገር ይሄ ጨረታ የሚባለው ነገር ምሩጽ ጨርሶ መስማት አይፈልግም።
ሁልጊዜ የሚነግረን ነገር ያለኝ ሜዳሊያዎች፣ ያለኝ ዋንጫ፣ ያለኝ የወርቅ ጫማ በሙሉ የኢትዮጵያ ሕዝብ ንብረት ነው፣ ለታሪክ እንዳውም ሚዚየም ተበጅቶ ቢቀመጥልኝ ነው እንፈልገው የሚል ነው አስተሳሰብ ያለው። ጨረታ የሚባለው ነገር ጨርሶ ይሄ ተቀባይነት የሚኖረው አይደለም በምሩጽ ምኞት እና ፍላጎት። ይሄን ወደ ጎን ትተን በካናዳ እስካሁን ድረስ ሆስፒታል ውስጥ ሆኖ 100% የሕክምና ወጪው ተሸፍኖ ነበር የተቀመጠው። አሁን ሆስፒታል ውስጥ መቀመጥ የሚችለው ከዚህ በኋላ ወደ ፓሊያቲቭ ኬር ወይንም ደግሞ የመሸጋገሪያ ቦታ ይሉታል፣ እዛ ነው የገባው ካለፈው 3 ቀን ጀምሮ። በጣም ጥሩ የሚያምር ነው፣ እንደ መኖሪያ ቤት አይነት ነው፣ ብዙ እንክብካቤ ይደረጋል። ግን እዛ ሲገባ 100% አይደለም የሚሸፈነው ወጪው፣ ትንሽ ሌላ ተጨማሪ ወጪ ያስፈልገዋል። በዛ በኩል እንግዲህ የሚፈልግ ፍላጎት ያለው መደገፍ፣ ለሱ ያለኝን ፍቅር ላደረገው አስተዋጽኦ ለሀገራችን ድጋፍ ሰጣለሁ የሚል መደገፍ ይችላል። ይሄ ማንንም ሰው ቢያደርገው ደስ የሚል ነገር ነው። በዚህ መደገፍ የሚቻል ከሆነ በጣም ጥሩ ነው። ይህንን ደግሞ በተመለከተ አንዳንድ እንቅስቃሴዎች እንዳሉ አገር ቤትም እንሰማለን፣ እሱም ያውቃል። በጣም ደስተኛ ነው። ሁላችሁም ለምታደርጉት ነገር በጣም ይደሰታል። ሁሌ ይነግረናል። ይህንም ደስታውን ያካፍልናል። እንግዲህ የሚደረገው ነገር መቼስ የአቅም ድጋፍ ያስፈልጋል ለማለት ያህል ነው። አጠቃላይ እንግዲህ እኛም የምንለው ምንድን ነው፣ ለሻምበል ምሩጽ ይፍጠር እግዚአብሔር ምሕረቱን እንዲያወርድለት ጨርሶ እንዲምረው ነው። ሁሉም ቅድም እሱምም ተናግሮታል። ጸልዩልኝ ነው ያለው። ረጅም እድሜ እንመኝለታለን። ታምሩም ማይክም፣ ሌሎች እዛ ያላችሁ ኢትዮጵያውያኖች በአጠቃላይ ለምታደርጉት ርብርብ ደግነት ግን በሱ እና በቤተሰቦቹ በአድናቂዎቹ በመላ ኢትዮጵያ ሕዝብ ስም ግን ልናመሰግናችሁ እንወዳለን። እግዚአብሔር ይስጥልን። ይሄ ሁላችንም ኃላፊነት ነው። የተለየ ምስጋና ማያስፈልገው። አመሰግናለሁ።